አዳምና በሬው ከወጣ በኋላ ከገነት ተሰዶ አዳም ያርስ ነበር በሬዎችን ጠምዶ። አንዱ በሬ ቢቆም በክፋት ለግሞ አዳም ደበደበው በዱላ ደጋግሞ። በትር ቢበዛበት ያ በሬ ቢጨንቀው ለምን ትማታለህ አለና ጠየቀው። ለምን ትማታለህ እህ አልታዘዝ ስትል ምን ነው አትመታ? አለና መለሰ አዳም በቀጥታ። በሬውም መለሰ እግዚአብሔር ደግ ነው፣ እሱ ነው መሐሪ ለፍጡር የሚያዝ ነው። እሆናለሁ ብለህ አንተም እንደ ጌታ የበለስን ፍሬ የቀመስክ ለታ ትእዛዙን ስታፈርስ ያንን ያህል አዝኖ አልደበደበህም እንደዚህ ጨክኖ። ይህንን ሲሰማ አዳም አለቀሰ። እግዚአብሔርን አለው እየመላለሰ፣ አያልቅም ተገፍቶ ይህንን አበሳ እንዴት ልችለው ነው የዓለሙን ወቀሳ? ቅጣቴ መች አንሶ ይዝለፈኝ እንስሳ? በጣም አዘነና በዚህ የተነሳ ሮሮ እንዳይሰማ አዳምን ሊረዳ። ከዚያን ቀን ጀምሮ አምላክ በመደዳ እንስሳትን ሁሉ አደረገ ዱዳ። ያስከበርከኝ ክበርልኝ፣ ከፍ ያረከኝ ከፍ በልልኝ። ልብ ያቅንቷል ወደ ዙፋንህ፣ ጠዋት ማታ ሊያገለግልህ። ያስከበርከኝ ክበርልኝ፣ ከፍ ያረከኝ ከፍ በልልኝ። ልብ ያቅንቷል ወደ ዙፋንህ፣ ጠዋት ማታ ሊያገለግልህ።